የሚበሉ ሲያጡች ጋር ሲይዛቸው ይቆረጥሙሃል አንስተው በእጃቸው በቆሎ በቆሎ ሾጣጣ ቱነው ባተቀን ይወጣ የሚበሉ ሲያጡች ጋር ሲይዛቸው ይቆረጥሙሃል አንስተው በእጃቸው በቆሎ በቆሎ ሾጣጣ ቱነው ባተቀን ይወጣ የሚበሉ ሲያጡች ጋር ሲይዛቸው ይቆረጥሙሃል አንስተው በእጃቸው በቆሎ በቆሎ ሾጣጣ ቱነው ባተቀን ይወጣ የሚበሉ ሲያጡች ጋር ሲይዛቸው ይቆረጥሙሃል አንስተው በእጃቸው በቆሎ በቆሎ ሾጣጣ ቱነው ባተቀን ይወጣ የሚበሉ ሲያጡች ጋር ሲይዛቸው ይቆረጥሙሃል አንስተው በእጃቸው በቆሎ በቆሎ ሾጣጣ ቱነው ባተቀን ይወጣ የሚበሉ ሲያጡች ጋር ሲይዛቸው ይቆረጥሙሃል አንስተው በእጃቸው በቆሎ በቆሎ ሾጣጣ ቱነው ባተቀን ይወጣ